ሰላም ጤና ይስጥልኝ ውድ የጂቲዩብ ቤተሰቦቻችን ዳንኤል ነኝ። በዛሬ ቪዲዮ ይዤላችሁ የመጣሁት ከባለፈው የቀጠለ ክፍል 2 ቪዲዮ ኤዲቲንግ ነው። አብራችሁን ቆዩ። እሺ ባለፈው ክፍል ላይ እንዴት ኢምፖርት ማድረግ እንችላለን፣ እነዚህ ፕሮግራሞች ዊንዶዎቹ ምን ናቸው የሚለው ኢንተርፌሱን አብዛኞቹን አይተናቸዋል። ዛሬ እንዴት ሲኩዌንስ እንከፍታለን የሚለውንና የኤዲቲንግ ቱልሶችን እናያለን። እሺ በመጀመሪያ ሲኩዌንስ ስንከፍት ለቪዲዮ ተስማሚ የሆነ ሲኩዌንስ ነው መፍጠር ያለብን። ፍሬም ሬቱን የጠበቀ ከቪዲዮ ሳይዝ ጋር ተስማሚ የሆነ ላይ ቀረጽ ነው ቪዲዮ ተመሳሳይ የሆነ ሲኩዌንስ መፍጠር አለብን ማለት ነው። ሲኩዌንስ ስንፈጥር በሁለት መንገድ መፍጠር እንችላለን። የመጀመሪያው እዚህ ጋር ፋይል ላይ ገብተን ኒው ሲኩዌንስ ብለን እዚህ ገብተን መፍጠር እንችላለን። እዚህ ጋር የተለያዩ ፎርማቶች አሉ። እንደ ካሜራችን አይነት እዚህ ጋር እየገባን መምረጥ እንችላለን ማለት ነው። እሺ ለምሳሌ እኔ ኤችዲቪ ሚለው ላይ ገብቼ ከዚህ ውስጥ ለቪዲዮ ሳይዝ የሚሆነውን መርጬ ማድረግ እችላለሁ ማለት ነው። ይሄ አንደኛው አማራጭ ነው። ሁለተኛው አማራጭ ደግሞ እዚህ ጋር ራይት ክሊክ በማድረግ ኒው ሲኩዌንስ ፍሮም ክሊፕ የሚላል። ይሄኛው እኔ የምጠቀመው ነው በብዛት ቀጥታ በቪዲዮ ሳይዝ በቪዲዮ ፍሬም ሬት ክሬት ያደርግልኛል ማለት ነው። ስለዚህ እስኪ ይሄንን ሞክረው። እሺ እንደምትመለከቱት አሁን ሲኩዌንስ ከቪዲዮ ተመሳሳይ ሳይዝ ከፍቶልኛል። ስለዚህ እዚህ ጋር አሁን ኤዲት ማድረግ እችላለሁ። ተመሳሳይ ነው። እዚህ ጋር ሲኩዌንሳችንን ክሬት ካደረግን በኋላ ኤዲት ማድረግ እንጀምራለን። እሺ በመጀመሪያ እዚህ ጋር የምትመለከቱት የመጀመሪያው ሴሌክሽን ቱል ናት። እቺኛዋ አብዛኛውን ስራ የምንሰራባት ቱልስ ናት። ቪዲዮአችንን ሙቭ ለማድረግ ትጠቅመናለች። ሰሌክት ለማድረግ ብዙ ቪዲዮ ሲኖረን ሰሌክት ለማድረግ ትጠቅመናለች። የተለያዩ ስራዎችን እንሰራበታለን። አብዛኛውን እቺኛዋን ቱልስ እንጠቀማለን። ሁለተኛ ላይ ያለችው ደግሞ እዚህ ጋር የምትመለከቷቸው ሁለት አሉ፣ ትራክ ሴሌክሽን የሚባላሉ። ለምሳሌ በጣም ብዙ ቪዲዮ ሲኖር ነው እነዚህን የምንጠቀመው። አንድ ሁለት ቪዲዮ እናምጣና እንሞክረው። እሺ ከዛ ዞር ካለ በኋላ እዚህ ጋር ቆመዋላ። ይሄኛው ቪዲዮ እንደዚህ አመጣውትኝ። ከዚህ ጀምሮ እስከዚህ ያለውን ደግሞ ይሄኛውን አመጣውትኝ። ስለዚህ እነዚህ አሁን በአንድ ትራክ ላይ አይደሉም፣ ሶስት ነው። ይሄ አንደኛ ትራክ ላይ ነው። ይሄኛው ቪዲዮ ደግሞ ሁለተኛ ላይ ነው። ሶስተኛ ላይ ያለው ይሄ ያለ። ስለዚህ ይሄንን አንድ ነክተን ወደዚህ ለማድረግ እነዚህ አይንቀሳቀሱም። ነገር ግን በትራክ ሴሌክሽን ይችን በመጠቀም ይችኛዋን በመጠቀም ሁሉንም ሴሌክት ያደርግልናል። ከዛ ይዘን ማስጠጋት እንችላለን። ሙሉ ለሙሉ ኤዲት ያደረግነው ነገር ምንም ሳይሆን ቀጥታ ወደምንፈልገው ያስጠጋልናል ማለት ነው። እሺ ይችኛዋ ደግሞ ወደዚህኛው ተቃራኒ አቅጣጫ ናት። ነገር ግን እዚህኛው ላይ ይዘን እንደዚህ መውሰድ እንችላለን። ተቃራኒ አቅጣጫ ካመጣ ነው በኋላ ወደዚህ ለማስጠጋት ስንፈልግ ነው የምንጠቀማት። አንዷን ትራክ ከሆነ የምንፈልገው ሽፍትን ይዘን ይችን ብቻ ሴሌክት ማድረግ እንችላለን። በመቀጠል ሪፕል ቱል አለች። ሪፕል ቱል ምንድነው የሚጠቅመን? ቪዲዮአችንን ለመቁረጥ ስንፈልግ እዚህ ጋር መተን ማንፈልገው ፓርት ከገባብን፣ ለምሳሌ እዚህ ድረስ ያለውን ከሆነ የምንፈልገው ከዚህ እስከዚህ ያለውን መቁረጥ ከፈለግን በዚህኛው ቱል ላይ እንደዚህ ስበን እንቆርጣታለን። በሴሌክሽን ቱልም መቁረጥ እንችላለን። ለመልሰውና ቪዲዮውን በዚህኛው ልዩነቱ ምንድነው? ይሄኛው ቦታ ትቶ ነው ሲቆርጥልን፣ እንደዚህ ክፍተት ትቶ ነው በመሃል። እቺኛዋ ከሆነች ግን ቦታውን ታጠጋጋልናለች ማለት ነው። ነገር ግን እንደዚህ ባዶ ከመጣብን በዚህኛዋ ተጠቅመን ቆርጠን ይሄኛው ባዶ ከመጣብን ይሄን ለማስጠጋት ከፈለግን ወደዚህኛው እላው ላይ ራይት ክሊክ አድርገን ሪፕል ዲሌት እንለዋለን፣ ወይም ከኪቦርዳችን ላይ ዲሌት እንካለን ማለት ነው። ከዛ እንደዚህ ይገጥምልናል። በመቀጠል ራይት ስትሬት የምትላለች እሷኛዋ ስፒድ ናት። ስፒድ ለማፍጠንና ስሎ ሞሽን ለመስራት እንጠቀማታለን። ይችኛዋን ሙሉን ነው፣ ነገር ግን ሙሉን ነው ለይተን የምንፈልጋትን ፓርት ብቻ እንጠቀም። እዚህ ላይ ይችኛዋን ቱል ስንጠቀም ሙሉ ቪዲዮን ፋስት ያደርገዋል። ለምሳሌ ላሳጠረው እንደዚህ። ስለዚህ ቪዲዮን ፕሌይ ስለው በጣም ያፈጥነዋል ማለት ነው። ይሄንን ወደ ተቃራኒ ከሳብኩት ግን ላርዝመውና ቦታውን ይዤ ወደ ጎን እንደዚህ ከሳብኩትኝ ግን ወደ ቀኝ በኩል ከሳብኩት ቪዲዮ ስሎ ይሆናል፣ ስሎ ሞሽን ይሆንልኛል።
ይሄ እንደምትመለከቱት እዚህ ጋር ስሎ ሞሽን እየሆነ ይሄዳል ማለት ነው። ስለዚህ ፋስት ለማድረግ ደግሞ ወደዚህ እናጠበዋለን። ባጠበብነው ቁጥር ቪዲዮአችን በጣም ፋስት እየሆነ ይሄዳል። ቀጣዩ ቱልስ ራዘር ቱል ትባላለች። እቺኛዋ ካት ለማድረግ እንጠቀምባታለን። ቪዲዮአችንን ለመቁረጥ እንጠቀምባታለን። ትራኩን ሰፋ አላርገውና ላሳያችሁ። ይሄ እዚህ ጋር ትራካችንን ለማስፋት እንጠቀመዋለን። እንደዚህ ላስፋውና ቪዲዮን እያየን ምስሉን እያየን እስከዚህ ድረስ ከሆነ የምትፈልጉት ራዘርን ተጠቅመን እዚህ ጋር አንድ ጊዜ ስንነካው ቆረጠልኝ። ስለዚህ በዚህኛዋ ቱል ነክቼ ይሄንን ዲሌት ማድረግ እችላለሁ። ከዛ ራይት ክሊክ አድርጌ ሪፕል ድሬስ ላይ ይጠጋገልኛል። ስለዚህ ይቺ ቱልስ ቪዲዮአችንን ለመቁረጥ ትጠቅመናለች ማለት ነው። እሺ ቀጣይ እዚህ ጋር 3 ቱሎች አሉ። ፔን ቱል፣ እነዚህ ሬክታንግል እና ኤሊፕስ የሚባሉ አሉ። እነዚህ የተለያዩ ጥቅሞችን እንጠቀማለን። ፔን ቱል ግን የመጀመሪያው በጣም ብዙ ስራ የምንሰራበት ነው። ግራፊክሶች፣ የተለያዩ ግራፊክሶችን መስራት እንችላለን። ይሄንን ቀስ እያልን በሚቀጥለው ክፍል እናየዋለን ማለት ነው። የራሳችንን ግራፊክስ ክሬት ማድረግ እንችላለን። እዚህ ጋር እንደምታዩት የፈለግነውን ግራፊክስ ክሬት ያደርግልናል። እሺ ሬክታንግልም 4 ማዕዘን እዚህ ጋር ድራግ ስናደርገው እዚህ ጋር መተን ያሳየናል። እንደዚህ አይነት ነገሮችን ለመስራት ስንፈልግ እዚህ ላይ እንደዚህ አድርገን ላው ላይ የሆነ የተለያዩ ቴክስቶችን መጠቀም እንችላለን። ይሄንን ከለሩን በመቀየር እዚህ ኢፌክት ኮንትሮል ላይ ሄደን የተለያዩ ስራዎችን እንጠቀምባቸዋለን። እዚህ ጋር ኤሊፕስ አለ፣ ሰርክል የሆነ ይፈጥርልናል። አንድ ቱል አለች። አንድ ቱል የሚጠቅመን ቪዲዮአችንን ያንሸራተትን እንደፈለገን ለማየት የምንጠቀምባት ናት። እንደዚህ ያረግን መጠቀም እንችላለን። እሺ ቀጣዩ ደግሞ ዙም ቱል አለ። ዙም ለማድረግ ስንፈልግ ይሄንን እናሰፋዋለን። የቪዲዮአችንን ሳይዙን እናሰፋዋለን። አልትን ይዘን ደግሞ ተጭነን ስንነካው የቪዲዮአችን ሳይዝ ያንስልናል ማለት ነው። ስለዚህ በጣም ብዙ አድርገን ስንጨርስ እችኛዋ በዚህ አሳንሰን ማየት እንችላለን። ዙም አድርገን ከት ለማድረግ ስንጠቀም ደግሞ ኖርማል አልትን ሳንይዝ ስንጫነው እዚህ ጋር ራሱ ዙም እያደረገ ይሄድልናል። እሺ ሌላው እዚህ ጋር ቴክስት ቱል ነው። እዚህ እቺ የምትጠቅመን የፈለግንበት ቦታ ሄደን ቴክስት ለመጻፍ ነው። እዚህም ፋይል ላይም ኒው ብለን መተን እዚህ ጋር መክፈት እንችላለን። ታይትል አለ እዚህ ጋር። ይሄኛው ደግሞ ምንድነው ሾርት ከቱ ነው። የፈለግንበት ቦታ መርጠን ሄደን አንዴ ክሊክ አድርገን ከዛ የፈለግነውን ታይትል መጻፍ እንችላለን። እዚህ ጋር ይሄ እዚህ ጋር የቴክስት የጻፍንበት ነው አዲስ የመጣው። እዚህ ጋር ታይትል ለምሳሌ እኔ ጂጄቲዩብ እየጽፍ ያለው እዚህ ጋር ይችን ታይትል የጻፍኳት ይችን በመጠቀም ነው። እሺ ሌላው ምንድነው እዚህ ጋር ታይም ላይናችን ላይ ወይም ደግሞ ፕሮግራማችን እዚህ የምንሰራበት ዋናው ፕሮጀክታችን እንደዚህ ቢበላሽብን እንደዚህ ሳናስበው ነክተነውም ሊሆን ይችላል። ብቻ እንደዚህ በአጋጣሚ ልክ እንደዚህ አሁን ቢበላሽ አሁን አበላሽት ይሄንን ነገር ወደ ነበረበት ወደ መጀመሪያው ሳይዝ ለመመለስ ዊንዶ ላይ የተበላሸውን ለማስተካከል ዊንዶ ላይ እንገባለን። ከዛ ወርክ ስፔስ የሚላለ ሪሴት እንለዋለን። እዚህ ጋር መተን ሪሴት ስንለው ወደ መጀመሪያው ይወስድልናል። እሺ እንደምትመለከቱት መጀመሪያ እንደነበረው ራሱ ያስተካክልልናል ማለት ነው። ለዛሬ ያስኩት ቪዲዮ ይሄን ይመስላል። በቀጣይ ክፍል እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰቡ ነው። አመሰግናለሁ።